የአራድዬ ልጆች ተመችታችሁኛል። ጓ ከማለት እንደዚህ በፒስ ደቅ ብላችሁ ፍሉካ መነጋገሩ ጸዴ ይመስለኛል። ዲማን ምንሼ ነው ሀሳብሽ? ዋጓን ማን እኔ ፒስታይስ ነኝ አለ። አብቹ አንቺስ ሙድሽ ምንሼ ነው አባቢ? አረ ባባዬ እኔ እኮ ሙዴ ፎንቃ ነው። ስንቴ ነው ተተብዬ ጉዳዩን ላሽን በለው ያልኩት? እነዚህ ፍሪኮች ግላቭ የላቸውም፣ ዝም ብለው ይፈረግጣሉ። አሁን ገና ጭውት ይሆን አመጣሽው አባ ሳክሶ? እዚህ ጋርም ትሰክሻለሽ እንዴ? እች ሙድ ለጋሽ ማሙደ እኔ አብሲ ጥዬ ጎመን ቀቅዬ በለው አራድዬ። ይህ ሙድሽን እዛው በሻሻ ፎግሪያቸው። ምንድን ነው አንተ የምገጅረው ሰገጤ? ወይ ለማን ነው ሰገጤ ደጌቸ? ለአንተ ዘይት ቀብተ ለቦንቦሊና ነው ብለ ይሸጥሃል ያለ ለቦምባ ክላት። ረበየ አረጋጉት። እዚህ ጋ ፒስ ለመፍጠር አደል እንዴ የተከሰታችሁት? ምን ሼ ነው ጭዊውን በክብሮ ብታረጉት አፖስቶ ነው። ማንዬ እኔ እኮ ምንም የማያውቀው ፒፓ ከሚያልቅ ፍሉካ ተገናኝተን ጦርነቱን እንፋታው ብዬ እንጂ ከእነዚህ ሊጥ እየጨበሱ ከጨለሉ ፍሪኮች ጋር ደቅ ማለት ራሱ ለእኔ ሸም ነው። ለእንደውም ለእልቃይት ሳኒዝ ለድርድር የሚባል ነገር የለም። ለእኔ ዲማን መስሚያ የጠጥ ነው ያለ። ለአክቻ ነኝ፣ ለማንም አልሰማም። ቴስ አንተም ብለው አኩቻ የሆንክ ወካ